የተከበራችሁ ተመልካቾቻችን፣ ቤተልሔም መኮንን ነኝ። የዛሬ እንግዳዬ ከተቋቋመ ከሶስት ዓመት በላይ የሆነው የኳየር ቡድን ነው። መረዋ የኳየር ቡድን ይሰኛል። ይሄ ቡድን ሰሞኑን የለቀቀውን አንድ ሙዚቃ ልጋብዛችሁና ሙዚቃውን በኳየር ማስተርነት ከሰራው እንግዳዬ ጋር ቆይታ የማደርግ ይሆናል። አብራችሁኑ ነው። ሙዚቃውን እንደወደዳችሁት እምነቴ ነው። ቀደም ብዬ እንደገለጽኩት እንግዲህ ይህንን ሙዚቃ የሰራው ኳየር ማስተር ዛሬ እንግዳዬ ነው። ምዕራፍ ተክሌ ይሰኛል። ለዚህ ቃለ መጠይቅ ፈቃደኛ ስለሆንክልኝ በቅድሚያ አመሰግናለሁ። በጣም አመሰግናለሁ እኔም ስለጋበዛችሁኝ። ኳየር ማስተር ብዬ አስተዋወቅኩ እንጂ የዘርፈ ብዙ ሙያ ባለቤት እንደሆንክ ሰምቻለሁኝ። ያ ዘርፈ ብዙ ይባል እንጂ ያው እዛው ሙዚቃ ውስጥ ነው እንግዲህ ብዙ ነገር እሰራለሁ። መሳሪያ መጫወቱንም ማስተማር፣ ሙዚቃ አስተማሪ ነኝ። ጃዘንባ ሙዚቃ ትምህርት ቤት አስተማሪ ነኝ። ስቱዲዮ ስራዎች እሰራለሁ። ኳየር እንግዲህ በማስተር ማድረግ ከዛም በላይ ሞር መጻፍ ነው። ለኦርኬስትራ የሚሆኑ ነገሮች ብዙ ጊዜ ሙዚቃ ይጻፋል እና ለእኛ ሀገር ብዙ የተለመደ አይመስልም። በኖታ ለኦርኬስትራም ለኳየር የሚሆኑ ነገሮችን መጻፍ እንደዚህ አይነት ነገር እሰራለሁ። የመረዋ የኳየር ቡድንንም ከመሰረቱት መካከል አንተ እንደሆንክ ሰምቻለሁ። መስራቹ እኔ ነኝ፣ አንዱ ሳይሆን መስራች እኔ ነኝ። ከዛ በኋላ ያው ሰዎች እየሰበሰብኩ ምናምን አራት እየሆንን ስምንት እየሆንን ምናምን ነው ወደዚህ ደረስ ነው ማለት ነው። ስለዚህ እየወጡ አሉ፣ እንደ አዲስ የገቡ አሉ። አዎ አለ፣ ብዙ ለውጥ አለ። ብዙ ሰው ወጥተዋል፣ በተለይ ሴቶቹ ብዙዎቹ ወጥተዋል። አሁን ያሉት እንዳለ መጀመሪያ የነበሩት አይደለም። ወንዶቹ ብዙዎቹ አሉ። የተወሰነ ለውጥ አድርገናል ወንዶች ላይ፣ ሴቶች ላይ ግን ብዙ ለውጥ አድርገናል። ቀደም ብለን ወደ ተመለከት ነው ሙዚቃ ልምጣና ነገሩ እንዴት ነው የተሰኘው ሙዚቃ የኩኩ ሰብስቢ እንደሆነ ይታወቃል። እንደዚያ ነገር ደግሞ ሲሰራ ያው የሙዚቃ ባለቤቱን ማስፈቀድ ግድ ይላል እና አስፈቀዳችሁን የሰራችሁት? አስፈቅደናል። ምን ያክል አባላት ናቸው በዚህ በመረዋ የኳየር ቡድን ውስጥ ያላችሁት? 12 ሰው አለ። ከዛ አነስ ያልንበትም ጊዜ ነበረ። 12-15 ያህል ሄዶ ያውቃል። እንደዚህ ነበርን። በምን አይነት መልኩ ነው የተሰባሰባችሁት? ስብስቡ የመጣው እንግዲህ እኔ እንግዲህ ትምህርት ቤት ከነበርኩበት ጊዜ ጀምሮ ወይም ከልጅነቴ ጀምሮ ማለት ይቻላል ብዙ አይነት ነገር ላይ አተኩራለሁ። ሙዚቃ ውስጥ ብዙ ነገር ነው የምነካካው፣ ግን ከሁሉም በላይ ግን ኳየር የሚባለው ነገር ይሄ በሰው ድምጽ የሚሰራው ነገር የበለጠ በጣም ይስበኝ ነበርና ለዛ ተማሪ ማለት ያሬድ ሙዚቃ ትምህርት ቤት ተማሪ ከነበርኩበት ጊዜ ጀምሮ እጽፋለሁ። የሚሰራልኝ ባይኖርም ዝም ብዬ ግን እንትኑ ላይ አተኩርኩ። መጀመሪያ መጽሐፉ ላይ ይሄን ነገር አሬንጅ ማድረግ ወይም ሃርመናይዝ ማድረግ ነው የሚባለው እና ሃርመኒ መፍጠር የሆነ የሚታወቁ ዜማዎችን እየወሰድኩኝ ወደ ሃርመኒ መቀየር ስራ ብዙ ሰራ ነበርና ብዙ ተከማቹ። ከዛ አንዳንድ ዝግጅቶች ሲኖሩ እስቲ ለምን እንደዚህ አታቀርቡ እያሉ ሰዎች ይደውሉልኛል እና እየሄድኩ ልጆች እንግዲህ ትምህርት ቤት በነበረን ቆይታ ጥሩ ጥሩ ምላቸውን ማስታወሳቸው ልጆች እየደወልኩላቸው ጠራና አንዳንድ ዝግጅቶች ላይ እናቀርባለን። ከዛ ዝግጅቱ ሲያልቅ እንበተናለን። ምንም እንትን አልነበረም። ከዛ በኋላ ጠንከር ያለው ነገር የመጣው እንግዲህ አንዳንድ የሬዲዮ ዝግጅቶች ላይ ለበዓላት ምናምን እስቲ እንደዚህ ይዘህልኝ ግባ ሲባል ከቅድም ካልኩሽ ከዝግጅቶቹ ቀጥሎ ለሬዲዮ ዝግጅት ማቅረብ ላይ ዓመታዊ ሽልማቶች አለው። ለዛ አዋርድ ላይ የመጀመሪያው እንግዲህ ጥሩ ነገር ሰራን ምለው ከአብነት አጎናፍር ጋር ነው እና እሱ በጣም እንደዚህ አይነት ነገር ይወድ ነበር። በሬዲዮ ስናቀርብ ሰማ። እዛ ስልኬን አፈላልጎ ደውልልኝና ከዛ ተገናኘን። የእሱን ዘፈን ወሰድኩት፣ ዜማውን ወደዚህ ነገር ቀየርኩለት፣ ወደ ኳየር ቀየርኩለትና ልጆች ሰብስቤ ያስጠናው እሱንም ሰራንና
ተበተነን እንደገና ማለት ነው። ከዛ በኋላ ግን ሐሳቡ መጣ፣ ለምን ይሄ ነገር እንደዚህ እየተገናኘን መበተን ከመሆን ለምን ቋሚ ነገር አይሆንም? ለምን ለሁል ጊዜ የሚሆን ነገር አንሰራ የሚል ነገር መጣና ከዛ በኋላ ነው የመጣው። ልጆቹ ደግሞ አብዛኞቹ ያሬድ የተመረቁ ልጆች ናቸው እና አስተማሪም የሆኑ አሉ እዛው፣ እንደገና ደግሞ እየተማሩ አሉ ማለት ነው። ከጃዝ አምፓም ትምህርት ቤት ሁለት ተማሪዎች አሉበት። የኢትዮጵያ ሙዚቃ ራሱ የኳየር ስራ መሆን ይችላል። ቅድም አሁን የአብነት አጎናፍርን ስራ መስራታችሁን ገልጸህልናል እና ይመቻል በኳየር አጅቦ ለመስራት? እንደውም ያምራል። አሁን አንዳንድ ሰው የሚፈራው ምንድነው የኢትዮጵያ ሙዚቃ ቅላጼ ስለሚበዛው እንደዚህ አራት ሶስት ድምጽ ይሆን ይረባበሻል የሚል ነገር ነው። ግን እኔ አሁን የምሰራበት መንገድ ምንድነው ዋናውን ዜማ የሚሰራው ሰውዬ በደንብ ነጻ ሆኖ ቅላጼውን ጠብቆ ነጻ ሆኖ እንዲሰራና ያኛውን ልክ የባንድን ቦታ ተክቶ እንዲሰራ አይነት የማድረግ ነገር ነው ያለው። ለዚህም ተሞክሮ ለምሳሌ የመጀመሪያ ስራችን ለው የምችለው ነገር ከአብነት ስራ በኋላ ኃይል የሚለውን የቴዲና ፍሮን ስራ ሰርተናል። እሱ አሁን ከግማሽ በኋላ ባቲ ሜጀር የሚባለው ቅኝት ላይ ነው ያለው፣ በደንብ ኢትዮጵያ የሆነ ቅኝት ላይ ማለት ነው። እሱ ላይ በደንብ ሰርተናል። በጥሩ ሁኔታ ተሞክሮ ከይቻላል በላይ ሆኗል። በደንብ ተወዶም ያውቃል። ስለዚህ ኢትዮጵያ ውስጥ ያው እንደ ባህል ሆኖ አልመጣም እንጂ ሌሎች የአፍሪካ ሀገራት ላይ እኮ ባህል ነው ማለት እንችላለን ኳየር መጠቀም። If what I'm going, come along to kiss me. If what I'm going, don't you kiss me. ኳየር አፍሪካ ከምትታወቅባቸው አፍሪካ እንግዲህ የአፍሪካ መገለጫ አሁን ሌላው በተለይ ዌስተርኑ ዓለም የምዕራቡ ዓለም አፍሪካን ሲያስባት የሚስልበት ስዕል አለ። ልክ አይቶ ይሄ አፍሪካ ነው የሚላቸው ከነ ስዕላችን አለባበስ ምናምን ጀምሮ ማለት ነው። እና አፍሪካ ልክ የአፍሪካ ሙዚቃ ሲታሰብ ደግሞ ብዙ ነገር ያስባሉ። ግን ሁለት ነገሮች ጎልተው ይታያሉ። አንደኛ የፐርክሽን የምት መሳሪያዎች፣ ብዙ የሚመቱ ነገሮች ደርድረው የሚጫወቱ ወይ እንዲ ጫካ ውስጥ ወንዝ ዳር አይነት ስዕል አለ። ሌላው ደግሞ ብዙ ሆነው በድምጾች ድምጽ እያወጡ ምናምን እያሉ እንትን የሚሰሯቸው አይነት ነገሮች አሉ። እሱ በጣም ባህል ነው። በተለይ ደቡብ አፍሪካ ማለት ደቡብ ያሉት እነ ሞዛምቢክን ማዳጋስካር፣ ደቡብ አፍሪካን ራሷ እነሱን ጨምሮ የአብዛኛው የምዕራብ አፍሪካ ሀገሮች ምስራቁ ላይ ራሱ ታንዛኒያ፣ ዩጋንዳ፣ ኬንያ በጣም ጠንካራ የሆነ የኳየር ባህል አላቸው። ባህል ነው እና ወደ ኢትዮጵያ ስንመጣ እንደ ባህል የለንም። ምናልባትም እንደ ሃይማኖታዊ ነገር ተደርጎ የሚታየው አንዳንድ ሃይማኖታዊ ሚሽነሪዎች የሚባለዋል ሚስዮኖች ምናምን ወደ ኢትዮጵያ ሲመጡ በተለይ በፕሮቴስታንት ወይም ኢቫንጀሊካል የሚባለው ቸርች እና ካቶሊክም አካባቢ ይሄን ነገር አስተዋውቀዋል። ይዘው መጥተው ካስተዋወቁት ነገር አንዱ ይሄኛውን አዘማመር ለቤተ ክርስቲያን ስላስተዋወቁ ቀጥታ ከዛ ጋር የማያያዙ ነገር አለ። ግን አፍሪካ ሀገር ግን ይሄን ማረጋ ሌሎች አፍሪካ ሀገሮች ግን ማረጋ የጠበቀባቸው ምክንያቱም ቀድሞውኑ ባህል ነበር። ኳየር የሚለው ቃል በአማርኛ አቻ ፍቺ አለው? በአማርኛ አቻ ፍቺ አለው ለማለት እጅግ በጣም ነው የሚከብደኝ። ኳየር ላይ አሁን ምን አለ? በቡድን መዘመር አለ፣ እንደገና ደግሞ በህብር መዘመር አለ። ሁለት ነገር ነው። አሁን ሰው መለየት ያለበት በቡድን 1000 ሰው ተሰብስቦ አንድ አይነት ዜማ ቢዘምር ኳየር አይደለም፣ ህብረ ዝማሬ ነው። ህብረ ዝማሬ መሆን ይችላል፣ በህብረት ተዘመረ ነው። ግን እንደ ወይም ደግሞ ህብረ የሚለውን አንዳንዴም እንደ ህብር ለመጠቀም ከሆነ አማርኛው ላይ በጣም ጥሩ እውቀት የለኝም አማርኛውን የማወቅ ግን እንደው በእንግሊዘኛ መፍታት ካለብኝ ሌላ አማራጭ ስለሌለኝ ነው በአማርኛ ለመግ ግን በሃርመኒ መዘመር ሲንጊንግ ኢን ሃርመኒ ነው እንጂ ናት በህብረት አንድ ላይ መዘመር ብቻውን ኳየር አያደርገውም። ለኳየር ቅድመ ሁኔታው ሰዎች ያስፈልጋሉ። ብዙ የሆኑ ሰዎች አራትና ከዛ በላይ የሆኑ ሰዎች በቡድን መዘመር አለባቸው። አንድ ቅድመ ሁኔታ ሊያሟላ ይችላል፣ ሙሉ ግን አያደርገውም ህብር ካልተጨመረበት። ህብር ደግሞ ማለት በእንግሊዝኛው ሃርመኒ ይባላል። ልክ መሳሪያ ላይ የምንሰማቸው ነገሮች ኮርድ ይባላል፣ ቴክኒካል ቃል ነው እንግዲህ ኮርድ ምናምን፣ ጊታሩ የሚጫወተው ፒያኖ የሚጫወተው እነሱን ነገሮች ወደ ሰው ድምፅ ማምጣትና ከዛ ሲሰማ ሙዚቃው መሳሪያ እንኳን ባይኖረው ሙሉ እንዲሆን የሚያደርገውን ነገር ማምጣት አለበት። እሱ ሲሆን ኳየር ይባላል። I'm not a fool.
የብዛሃነትና የህዳሴ ድምጽ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አዲስ በሚከፍተው የመዝናኛና ስፖርት ቻናል ቀጣዩ ምርጥ አቅራቢ የሚል የቴሌቪዥን የተሰጠው ውድድር ሊጀምር ነው። በዚህ ልዩ ውድድር በመዝናኛና ስፖርት እንደዚሁም ደግሞ በሙዚቃ ልዩ ተሰጠው ያላችሁ የማዝናናትና የተመልካችን ቀልብ የሚያስችሎታ ያላችሁ እንዲሁም ወደፊት በቴሌቪዥን ፕሮግራም በአቅራቢነት መስራት የምትፈልጉ በሙሉ ተጋብዛችኋል። ለመመዝገብ አንድ ሙሉ ቆመናን የሚያሳይ ፎቶግራፍና ከወገብ በላይ ገጽታውን የሚያሳይ ፎቶግራፍ ይዛችሁ መምጣት ይጠበቅባችኋል። ቦታ ኤቢሲ ዋና መስሪያ ቤት ቢሮ ቁጥር 612 የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ትንሹ ምሳሌ የሚባለው ወይም ደግሞ ትንሹ ክፍፍል የሚባለው ኳየር ላይ ቢያንስ አራት አይነት ድምጽ መኖር አለበት ይባላል። ትንሹ ነገር ላይ የሴቶች ቀጭን ድምጽ፣ የሴቶች ወፍራም ድምጽ፣ የወንዶች ቀጭን ድምጽ፣ የወንዶች ወፍራም ድምጽ፣ የተለያየ ዜማ አንድ አይነት ሳይሆን ይሄ ሌላ ነው ይሄ ሌላ ለየብቻ ብንሰማቸው አይገናኝም። ግን አንድ ላይ ሲመጣ ሃርመኒ እንዲፈጠር ተደርጎ ተቀናብሮ ያ ሲዘመር ነው ኳየር የሚያደርገው ማለት ነው። ወደ መረዋዬ ኳየር ቡድን ልመልስ። ያው ቀደም ብለህ እንደገለጽከው 12 ትሆናላችሁ አባላቶችና ቁጥር ከፍ ባለ መጠን ስቱዲዮ ውስጥ ያለ ስራ ፈታኝ ነው የሚሆነው። የሁሉንም ድምጽ አሰባስቦ መስራቱ ላይ ማለት ነው። እና በምን አይነት መልኩ ነው ይሄን አሁን ነገሩ እንዴት ነው የተሰኘው? እኔ ኮንሰብሰብ በእንደዚያ መልኩ ሲሰሩ ስቱዲዮ ውስጥ የነበራችሁ ፈታኝ ነገር ወይም የነበራችሁ የቀረጻ ድባብ እንዴት ነው የሚገለጸው? በጣም ከባዱ ነገር ልክ እንደዚህ ከቅጂ በፊት በአካል ማምጣት መቻል ነው። ያ ነገር ይመጣል ወይ በደንብ እንግዲህ በእንግሊዝኛ ሲገለጽ ሳውንድ አድርገን የሚባለው በደንብ ሳውንዱ መታውን አድርጎ መምጣት ይችላል ወይ የሚለው ነገር ነው በጣም አድካሚው ነገርና፣ ምክንያቱም አንድ ነገር ለመቅዳት ሜቢ ጥናቱ ብዙ ወራት ሊፈጅ ይችላልና እሱ ተፈሽቶ ምናምን ከዛ ወደ ቅጂ ሲመጣ ብዙ አይነት መንገድ አለ። አንዳንድ ለየብቻ ቀርቶ ማቀናጀት አለ፣ ከዛ በቡድን መቅዳት አለ። በጣም ሳይንሳዊ መንገድ በቡድን መቅዳት ነው። ብዙ አሁን ቅድም ደግሞ እንዳልሽው ሰው ሲበዛ የበለጠ ያምራል። በጣም እንደውም ሰው ሲበዛ ቅጂውም ይቀላል። ለምንድን ነው? ለምሳሌ ውጪ በጣም ስታንዳርድ የሚባሉት ኳየሮች የሚቀዱበት መንገድ ብዙ ናቸው። ባንድ ላይ የሚቀደው ልክ ድሮ ኢትዮጵያ ሬዲዮ ባንድ ገብቶ ቀጥታ ይቀዳ ነበር። የድሮ አይነት አቀዳድ ለእንትናለ ክፍልፍል አለ፣ የድምፅ ክፍልፍል አለ አይደለ? ለየድምፅ ክፍልፍሉ አንዳንድ ማይክ ይቀመጥና ከዛ ምን አይነት ነገር ይፈጥራል። ይሄ ሰውም ሲጨምር በደንብ ይመጣል። ይሄ ኳየር የሚባለው አንድም ኮረስ የሚል ነገር አለው። እንዲህ የበዛ ሚል አይነት እንትን የሚፈጥረው ነገር አለና ያ ነገር ቤቱን ሲሞላው የቤቱ ነው የሚወሰደው። ሌላም ሀገር እጅ ያየሁት ልምድ እንደዛ ነው። ያው እዚህ የሙዚቃ ስራችሁ ላይ ባፋችሁም በእጃችሁም የተለያየ ሙዚቃ መሳሪያ ድምጽ ያወጣችሁ አብራችሁም እየዘፈናችሁ ነውና ምን መለከተው ከስር የሚሰማኝ ሙዚቃ አለ። ምን እየተጠቀማችሁት? ትንሽ የራሱ የሚመስል ነገር በሲንተሳይዝድ የሆነ ነገር ነው፣ ግን አብዛኛው እንት ነው ይሄ የራሳችን የሰው ድምጽ መሳሪያን በሙሉ ተከተው። በተለይ አሁን 21ኛው ክፍለ ዘመን ላይ የመጣው ሁሉም ነገር ቮካል ትምህርት ቤት ዩኒቨርሲቲ ውስጥ በቮካል ትምህርት ደረጃ የሚማሩ ሰዎች እንደ ባንድ ይሰባሰቡና አንዱ ሳክስፎን ማስተር እንዲያደርግ፣ አንዱ ትራምፔት፣ አንዱ ቫዮሊን፣ ከዛ የኦርኬስትራ ወይም የባንድን ድምጽ በሙሉ ሰዎች ነው የሚሰሩት። እና አንዳንዴ ካልታየ ማመን ይከብዳል። በቪዲዮ ካልሆነ እንደዚህ የሚደመጥ ነገር ብቻ ሲሆን እንደሱ አይነት ነገር አለበት ማለት ነው። ምን አይነት አስተያየት እያገኛችሁ ነው? ምላሹ በጣም በጣም እጅግ በጣም አሪፍ ከጠበቅኩት
በላይ እንደዚህ ሳፍቶ በሚዲያ መናምን ባይወጣም ባቀረብንባቸው ትንሽ ቦታዎች ግን ተቀባይነቱ ያለው ምላሽ ከህዝቡ ጋር ያለው እንዲህ ግንኙነቱ በቃ ሰውን በደንብ ውስጡን ማግኘት ችለናልና ጥሩ ነገር ነው ያለ። ቀደም ብለ ገልጻል የኳየር ስራ የሚያምረው በርከት ያለ ሰው ሲሳተፍበት ነውና እናንተ ደግሞ 12 ናችሁ ባባል ቁጥር ደረጃ ከዚህ በላይ ከፍ ማድረግ እቅዳላችሁ ያባላታችሁ ቁጥር? አዎ ነው ያለኝ። አንዳንድ ሰው ጥናት እንግዲህ አድካሚ ነው የሚሰለቸው ሰው አለ የሚቀርም ምናምን። እኔ ግን በግሌ ዋና እኔ አሁን እዚህ መረዋ ላይ ብቻ መቆም አልፈልግም፣ ሌላም ማስፋት ፈልጋለሁ። በተለይ እንደዚህ ሀገራዊ ሆኖ እንደ ብሔራዊ መዝሙሮች ምናምን ነገር ሲሆን እኔ በትንሹ መጠብቀው 64 ሰው 80 ሰው በጣም ትልቅ ከሆነ ሌላ ሀገር እንዳየሁት 100 ሰው ቆሞ እንዲዘምር ነው ፈልገው። ያንን እዚህ ሀገር ማግኘት ቀላል አይመስለኝም። ምክንያቱም ትንሽ ይሄኛውን ስራ ለመስራት በሙዚቃ ትምህርት ቤት ውስጥ ማለፍ ይፈልጋል። እንዲሁ ተሰጦ ስላለው ብቻ ሳይሆን እሱን ሳስብ ደግሞ ሙዚቃ ትምህርት ቤት በአመት ስንት ሰው ይቀበላል? ብዙዎቹ 25 ሰው ምናምን። እዛ የስንት ባች ሰው ከዛ ውስጥ ደግሞ ያውም ይሄን የሚወድ የሚፈልግ ሰው ስንት ሰው ብሰበስብ ነው የሚል ነገር አለ። ግን እኔ እግረ መንገድ እንደ ስልጠና መስጠት እፈልጋለሁ። የተወሰነ ጊዜ ዝም ብዬ በነጻም ቢሆን የሚፈልጉ ሰዎች እያሰለጠንኩ ከዛ ወደዚህ ቁጥር ማድረስ እፈልጋለሁ። ያቱም በምንም አይነት እኛ ከሌላ አፍሪካ ሀገሮች በምንም ነገር ባናንስ ደስ ይለኛል። በዚህ ደግሞ ይሄ ደግሞ የኔ ሙያ የኔ ኃላፊነት ስለሆነ በዚህኛው ደግሞ እንድናንስ አንፈልግም። ወደዛ መሄድ ነው አላማዬ። ጥሩ ልምድም አግኝቻለሁ፣ እንዴት ሃንድል እንደሚደረግ ይሄ እንዴት እንደሚዘዋ አግኝቻለሁ። ወደዛ የመውሰድ ሀሳብ አለኝ ማለት ነው። የኢትዮጵያ ብሔራዊ መዝሙርን በኳየር ደረጃ ለመስራት እንቅስቃሴ እያደረጋችሁ እንደነበረ እንደውም እንደጨረሳችሁ ሁሉን የሰማሁት እና አሁን ምን ደረጃ ላይ ነው የሚገኘው? እሱ የኔ ፕሮጀክት ነው፣ አንድ ማስበው ነገር ነው። እኛን ሀገር ብሔራዊ መዝሙር ሳስበው ሙዚቃው ጥሩ ነው። ሙዚቃው ማለት ዜማው ይመቻል፣ የፈለግነውን ነገር ቅንብር ለማድረግ ሃርሞናይዝ ወደ ኳየርም ወደ ኦርኬስትራም ለመቀየር ይመቻል። ሳስበው ጥሩ ዜማ ነው ያለው፣ ዜማው በጣም ጥሩ ነው እና ከጥናት ቦታ አንድ ሁለት ላይቭ የቀዳሁት አለ። ስቱዲዮ ደግሞ ገብተን ከአንድ ጓደኛዬ ጋር ጎበዝ ኢንጂነር አለ ንጹ የሚባል በሱ በጥሩ ኳሊቲ በሃይ ዴፊኒሽን ኳሊቲ በደንብ ቀርተን አስቀምጠነዋል። ግን ቀዳ ነው እንጂ ፈቃዱ ነው። አሁን ዝም ብዬ በራስ ተነሳሽነት ነው የሰራሁት። አሁን እንደዚህ በደንብ በኢንተርኔት በምንም እንዳለቀው ቆይቷል ከሰራሁት ይዤዋለሁ። የያዝኩ በምክንያት መልቀቅም አልፈልግም። ለምን የማን እንደሆነ ማስፈቀድም ይባላል። አሁን ይሄ የሀገር ሀብት ስለሆነ ማንን እንደመጠየቅ ብዙ ቢሮዎች፣ አንዳንድ ሚኒስቴሮች ጋር የቻልኩትን በራሴ ዞሬ ነበርና አሁንም የቤት ትክክለኛውን ቦታ ካለማወቅ ይሆን ከሰዎቹ ቸልተኝነት የሚሆን አላገኘሁኝም። ግን አሁን የሚሰማኝም ሰው ካለ ይሄ ነገር ይፈቀድና በደንብ በጥሩ ሁኔታ አሁን የቀዳሁት ስቱዲዮ ራሱ በ16 ሰው ምናምን የቀዳሁትኝ። ግን እኔ ደግሞ መቅዳት የምፈልገው ሲፈቀድ ቢቻል ደግሞ በጀት ቢኖረው ደግሞ ቅድም ባልኩት መንገድ በ80 ሰው በ64 ሰው መቅዳት ነው የምፈልገው፣ ትልቁ ማለት ነው። ለምን ሀገራዊ ነገር ነው። ትልቅ ሞገስ እንዲኖረው ያስፈልጋል። በደንብ ሁሉም ነገር ኖርበት እንዲሰራ ያስፈልጋል። ሰርቼ ጨርሻለሁ ማለት ነው። እንደ መረዋ የራሳችሁን አዲስ ሙዚቃ ሰርቶ ከመምጣት አንጻር ምን ያቅዳችሁስ ነገር አለ? እቅድ ነው አሁን የተጀመረ ነገር የለም። ምክንያቱም መጀመሪያ ኳየር ስንነሳኛ ያሰብነው ይህን ነገር ማስተዋወቅ በራሱ ኢትዮጵያ ውስጥ አሁን ሰው ህብረ ዝማሬ የሚባለው ነገር በራሳችን ነገር ይዘን ብንመጣ ብዙ አዲስ ነገር ይሆናል። አዲስ ዜማ፣ አዲስ ቅድም፣ አዲስ ያዘፋፈን ዘርፍ ምናምን ይዘን ከምንመጣ ለማስለመድ ይከብዳል ብለን ብዙውን ትኩረት የተደረገው የሚታወቁ ስራዎች ላይ። ለምንድን ነው የሚታወቅ ስራ የማይታወቅ ፎርማት ሲደረግበት ቢያንስ ሰው ስለሚያውቀው እንዲህ የእኛ እንዲህ መሆን ይችላል እንዲህ አንተን ነው እንዲህ የሚል ነገር እንዲፈጠር ብለን በብዛት አሁን ብዙ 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 የተጠኑ ነገሮች የሚታወቁ የጥላሁን የማህሙድ የእነ ቴዲ አፍሮ የዳዊት መለሰ ከኩኩ ከብዙ በቃ የድሮ ራሱ እና የሀገር ፍቅር ትዝታው የድሮ ዘፈኖች ሁሉ ምናምን ብዙ የሚታወቁ ዘፈኖች ላይ ነው የሰራ ነው። የራሳችን ላይ ምናልባት አንድ አሁን አጥንተነው ዝግጁ የሆነ አንድ 3 ስራ ያህል አለ። 3 ወይ 4 ሚሊዮን ያህል ስራ አለ። ግን
አሁን ደው ይሄ ስለተጠና ይሄን ቶሎ መቅዳት ወደሚለው ስላተኮርን ትንሽ ለምን ተጠንቶ በሰለሰለ ስለተለፋበት ይቀዳ ወደሚለው ነገር ስላተኮርን ነው እንጂ የመጨረሻ ግቡ ወደዛ ነው። እኔ በጎንም እሱንም እየቀዳው ነው በየራሳችን የሆነ ነገር እና ሌላ ደግሞ ለኳየር የሚመች ዜማ ግጥም ተሰካክቶ ማግኘቱም ከባድ ነው። ሶስቱ አራቱ ምልሽም የራሴ ስራዎች ስለሆኑ ነው እኔን ቀስ ብዬ እንትን ብዬ ጻፍኳቸው። ግን እንደዛ ከሌላም ሰው ቢሆን ብናገኝ ደግሞ ጥሩ ነው። ግን ተስፋ የሰጡኝ ሰዎችም አሉ። አሁን በደንብ ዜማ እየጻፉ ያሉ አሁን ጎበዝም ዘፋኞች አሉ እና እንደዚህ የተወሰነ ነገር ሊሰጡኝ ቃል ገብተውልኛል። ግጥምና ዜማ፣ በተለይ ግጥም ዜማን መስራት እችላለሁ። ግጥም ነው በጣም የምቸገረው። ግጥም በደንብ የራሱ ሰው ይፈልጋል። እኔ ሙዚቀኛ ነኝ፣ ሙዚቃውን ፓርት በደንብ መያዝ እችላለሁ። ግን ግጥም ይጽፍልኝ ሰው ካለ ወደዛ የመሄድ አዝማሚያ አለ። ግን ለዚኛው ቅድሚያ መሰጥ ይመስለኛል። ለዚኛው ነው ቅድሚያ መሰጠው፣ ለዛ ነው። ስለዚህ በአዳዲስ ሙዚቃዎች እንደምናገኛችሁ ተስፋ አደርጋለሁኝ። ለነበረን ቆይታ ግን በኢቢሲና በተመልካቾች ስም አመሰግናለሁ። እኔም በጣም አመሰግናለሁኝ። ነገሩ እንዴት ነው? እንዴት ነው ነገሩ? እንዴት ነው ካሲመሽ ሀሳቤ ላንተ ብቻ ነው። ነገሩ እንዴት ነው? እንዴት ነው ነገሩ? እንዴት ነው ካሲመሽ ሀሳቤ ላንተ ብቻ ነው።